أنا استلنا أتو كفلي كسيوزرلاند زيب براسلس إيروبيان ACPEU Parliamentary سبسوالي تغينته ያየሁን ነገር ምን ጠይቀነው አሁን ከቀረቡት ነገሮች ኢትዮጵያ ውስጥ ሰዎች ይገደላሉ ይገረፋሉ ይታሰራሉ ይሰደዳሉ እና የቀረበው ይሄ ዑነት ምን አይነት ለውጥ ያመጣል ብለ ተገምታለህ ኢትዮጵያ ላይ መቼም ትልቁ ነገር ዛሬ እዚህ ስብሰባ ላይ እንትን ያልኩት የተገነዘብኩት ነገር ቢኖር ትንሽም እንትን ያሉ ይመስላሉ ትንሽም ነገሩን በደንብ አርገው ሊገፉበት የሚፈልጉ በተለይም ደግሞ የታሰሩት ጋዜጠኞችና የሌላም የፖለቲካ ተቃዋሚ የፖለቲካ ፓርቲ አባሎች እነሱን ለማስፈታት ቆርጠው የተነሱ ይመስላሉ። ይሄ አንዱ ነገር ነው። ነገር ግን በሌላው ወገን ደግሞ አገም ተቀምም ነገሮች አሉ። ያገም ተቀምም ማለቴ በአንድ በኩል ምናልባትም በግልጽ አይሉትም እንጂ የኢኮኖሚው ሁኔታ እንትን ያለ ነው ሱም ግንዛቤ ውስጥ መግባት አለበት እና በአንድ በኩል ደግሞ የሰባዊ መብት ረገጣው አለ። ስለዚህ ይሄንን አቻችሎ ቀስ ብለን አላለም ነገሩን ያባበልን እንገፋለን የሚል ነገር ነው ያላቸው። ይሄ የሚሆነው በኔ ግምት ጠንካራም ተቃዋሚዎች የተቃዋሚዎችም ህብረት ጠንከር አለ ማለቱ ስለሆነ ጠንክረን ከሰራን የማይለወጡበት ዛሬ ያሳየኝ ፍንጭ ጠንክረን ከሰራን የማይለወጡበት ምንም ምክንያት የለም ባይኔ። እሺ በዚህ አጋጣሚ ሌላ ደሞ መጠይቀህ ነገር ቢኖር እዚህ ላይ እንደሰማነውንም በአሁን ሰዓት የኢትዮጵያ መንግስት ብዙ የኢንተርኔት ጠለፋዎችን የስልክ ጠለፋዎችን አዎ ያደርጋል ይባላል። በዚህ ላይ ያለህ አስተያየት ምንድነው? አዎ እነሱ ይሄንን ከማድረግ እንትን አይሉም። በጣም ደሃ ሀገር ነች ኢትዮጵያ። ኢትዮጵያ በጣም ከደሃም ደሃ የሚባሉት ሀገሮች ውስጥ ማለትም least developing countries በጣም ዝቅት ብለው ከለሙ ሀገሮች ከሚባለው ደረጃ ላይ የመጨረሻው ሁለተኛ ነች። ምናልባት ሌላ ቻድን ወይም ሌላ ነገር እንትን ብትቀድም ነው። ነገር ግን ይሄ ሁሉ ቁጥር አምጥቶ 11 ምናምን 10 ምናምን እድገት የሚባለው ነገር ፊያስኮ ነው። ዝም ብሎ የውሸት ነው ነገሩ። ኢትዮጵያ ውስጥ ህዝቡ እንዴት ነው የሚኖረው ነው የሚባለው የሚሆነው። ጂዲፒ የሚባለው ነገር ፐር ካፒታ ኢትዮጵያ $365 ነው። $365 በጭንቅላት ማለት በፐርቴት የሚያገኝ አገር እንዴት አድርጎ ነው ይሄን ያህል ልማት አለ? ሌላ አገር እኮ ይሄን ያህል ለማ ቢባል እኮ በደንብ ኑሮው የተሻሻለለት ነው። ኢትዮጵያ ግን ኑሮው እንትን እያለ ነው። ይሄም የሚሆነው የሚሰጣቸውን ገንዘብ በአግባቡ ባለመጠቀማቸው ነው። ገንዘቡ የሚውለው ምንድነው? ለማፈኛ ነው፣ ለሴኩሪቲ ነው፣ ለእንዲህ ያሉ ነገሮች ነው የሚሰጠው። ይሄ ሁሉ በመሆኑ ህዝቡም ወደ ድህነት ውስጥ እያመራ ነው። እነሱ ደግሞ የማፈኛ እንትናቸውን በዛው መጠን እያጠበቁ ነው። አንድ ቀን መበጠሱ አይቀርም። በጣም የተወጠረ ነገር መበጠሱ አይቀርም። ሎጂክ ነው። በዚህ አጋጣሚ ለተቃዋሚው እና በዲያስፖራ ለሚገኝና በሀገር ውስጥ ለሚገኘው የምታስተላልፈው መልእክት ካለ? አዎ እንግዲህ ምንድነው ጠንክሮ መስራት ያስፈልጋል። በዚህ በዲፕሎማሲው መልክ ቢሆን ውጪ ያለው ዲያስፖራ ያለው ይሄ ነው የማይባል አስተዋጽኦ ማድረግ ይችላል። ጉትጎታ መጎትጎት ያስፈልጋል። አሁን እናንተ እዚህ ቤልጅየም እንደምታደርጉት የዚህን የፓርላማ አባሎችን የኮሚሽኑ አባሎችን በየጊዜው የሚሰጠውን ኢንፎርሜሽን አንድ ቀን ይሰማሉ። ፈረንጅ ደግሞ ይወዳል እንዲህ አይነት ነገር። ጉት ካልተጎተጎተ ኮንቲኒየስሊ ካልተጎተጎተ አይሰማም። አንድ ይሄ ለቀቅ ያዝ በምናደርግበት ጊዜ አይ እነኚ ሲሪየስ አይደሉም ነው የሚለው። እና ይሄ ያስፈልጋል በዲያስፖራው ላይ። ሌላው እንግዲህ ይሄ ነው። እና ሌላ ደግሞ ዲያስፖራው ማድረግ የሚችለው ጉልበቱን እውቀቱን እና ገንዘቡን ለጠንክረው የሚዋጉ ጠንክረው ይቅርታ በምንድነው ይሄንን የ
የሰባዊ መብትን ለመዋጋት የቆሙ ሰዎች የሰባዊ መብትን ጥሰት ለመዋጋትና ይሄንን ለእንትን ለማለት የሚሰሩ ድርጅቶችን ሁነኛ የሆኑ ድርጅቶችን እነሱን መደገፍ አገር ውስጥ ነው ዋናው መሰራት ያለበትና አገር ውስጥ ያሉ ድርጅቶችን መሬት ላይ ያለውን ሁኔታ መደገፍ ያስፈልጋል በዲያስፖራው በኩል አገር ቤት ደግሞ ያለው ሰው ለህሊናው መቆም አለበት እስከ መቼ ነው ውሸትና ለጥቅምና ለትንሽ ነገር እያየናቸው ነው ትላንትና አብረው ሲሰሩ የነበሩት ዛሬ እንደቃ እየተወረወሩ ነው ነገ ሁሉም ላይ ይደርሳል በተለይ ደግሞ በዘር ላይ ያማከለ ፖለቲካ ከዛሱ እኔ የኔ ወንዜ ልጅ ነው ዘሬ ነው ከሚለው ሌላ ማንንም አያምንም ውሸቱን ነው ለጊዜው ነው ስለዚህ ይሄንን የኢትዮጵያ ህዝብ አማራ ኦሮሞ ትግሬ ወላይታ አፋር ሶማሌ ሳይል ሁሉም በአንድነት ይሄንን የዘር ፖለቲካ ትልቁ የኢትዮጵያ ነቀርሳ የዘር ፖለቲካ ነው ይሄንን ማምከን አለብን አቶ ክፍሌ እዚህ በአውሮፓን ፓርላማ ተገኝተው ለሰጡን ቃለ ምልልስ በኢትዮጵያ ወጣቶች ድምጽ በአውሮፓ የሚገኙ አመሰግናለሁ እኔም አመሰግናለሁ በርቱ ወጣቶች